ተመልሰናል እንዴት ናችሁ እንደተለመደው ዛሬም በአዲስ ምራፍ መተናል በአዲስ ምራፍና በአዲስ ርስ ተመልሰናል ከዚህ ፊት በነበረው በመጀመሪያ ቻፕተራችን ስለ ጂኦግራፊ ምንነት ስለ ብራንች ኦፍ ጂኦግራፊ እና ጂኦሎጂካል ሂስትሪ ኦፍ ኢትዮጵያን ተመልክተን ነበር ዛሬ ደግሞ እንደተለመደው በአዲስ ምራፍ በአዲስ ርስ ተከስተናል ይዘነው የመጣነው ክላይሜት ኦፍ ኢትዮጵያ የሚለው ይሆናል ማለት ነው የ9ኛ ክፍል የግሬድ 9 ጂኦግራፊ ቻፕተር 2 ይዘን ተመልሰናል በክላይሜት ኦፍ ኢትዮጵያ የሚለውን ይዘን ተመልሰናል ማለት ነው ስለዚህ በዚህኛው ግሬድ ሌቨል በዚህኛው ቻፕተራችን ምን መለከተው የተለያየ ተክላይሜት ኦፍ ኢትዮጵያ የሚለውን ክላይሜት ማለት ምን ማለት ነው ዌዘርስ ምንድነው በዚህ ከዛ ባሻገር በውስጡ ያለው controls of weather and climate እና elements of weather and climate የምንላቸው እናያቸዋለን ከዛ ባሻገር ደግሞ the temporal and spatial variations of climate in Ethiopia የሚለውን ነገር በዛሬው ክላሳችን በሰፊው የምንዳስስ ይሆናል ማለት ነው በዚህኛው ቻፕተራችን ከቨር የምናደርጋቸው ነገሮች ናቸው ስለዚህ የተለያዩ ክላይሜት ቫሪሽኖች ይኖራሉ ከቦታ ቦታ ልዩነቶች ይኖራሉ እነዚያ ልዩነቶች በምን ምክንያት ነው የተፈጠሩት የሚለውን ነገር ይዘን የምንዳስስ ይሆናል ማለት ነው እንግዲህ ከ9ኛ ክፍል የጂኦግራፊ ለሰናችን አብራያችሁ መሆነው እኔ ገነቱ ነኝ ከግሎብዶክ አካዳሚ ስለዚህ በዚህኛው ምራፋችን ከበር መናደርጋችሁ እናማናችሁ የሚለውን ነገር ስንመለከት በለሰን ኦብጀክቲቫችን ላይ ዲፔንድ ሆነን መመልከት እንችላለን ማለት ነው ስለዚህ ይሄኛው ቻፕተር 2 መማር ለምን አስፈልገ ምንድነው የሚጠቅመው ቻፕተር 2 መማር የሚለውን ነገር ስንመለከት at the end of this lesson this chapter እናንተ የምታውቁት ነገር ምንድነው የሚለውን ነገር ስንገነዘብ you are going to identify or define the meaning and the concept of weather and climate weather ማለት ምን ማለት ነው ክላይሜትስ ምን ማለት ነው የሚለው ነገር በደንብ ዲፋይን ማድረግና መተንተን የምትችልበት ለሰናችን የሚሆነው ማለት ነው የቻፕተር 2 ከዛ ባሻገር you are going to identify the elements of climate ያ ክላይሜት ኤሌመንቶች እነማን ናቸው the characters or the features of element ምንላቸው shape የሚያደርጉ እነማን ናቸው የሚለው ነገር የምንዳስስ ይሆናል ማለት ነው ከዛ ባሻገር you are going to distinguish or differentiate the climate and weather controls እና ኤሌመንቶች ምንላቸው እነማን ናቸው ምንድነው የሚለያቸው ልዩነቶቻቸውን የሚለው ነገር the elements of weather from its controls controls of weather and climate የሚለው element እና controls of weather and climate የሚለው ነገር differentiate distinguish የምታደርጉበት ክላሳችን የሚሆነው ማለት ነው ከዛ ባሻገር you are going to compare and contrast the spatial and temporal variations of climate በኢትዮጵያ የተለያየ አካባቢዎች ላይ ተመሳሳይ የሆነ የአየር ጸባይ ነው የሚስተዋለው አይደለም ተመሳሳይ የሆነ የአየር ጸባይ ሳይሆን የተለያየ የአየር ጸባይ ነው የሚስተዋለው ማለት ነው ስለዚህ አንዳንድ ቦታ ዝናባማ አንዳንድ ቦታ ደግሞ ሞቃታማ እንዲሆን ያደረገው ፋክተር ምንድነው የሚለው ነገር እንመለከታለን ማለት ነው so kazi lesson በኋላ እናንተ ምንድነው ማድረግ የምትችሉ ማለት ነው you are going to compare and contrast the spatial and temporal variations spatial ስንል በምዕራፍ አንድ ላይ በደንብ ተናግረን ነበር ጂኦግራፊ ስለምንድነው የሚያጠናው spatial እና temporal variationsን distributionsን እና የተለያዩ ነገሮችን natural እና man-made featuresን ጭምር የሚያጠናው ብለናል ስለዚህ እነዚህ spatial እና temporal variations of climateን differentiate የምታደርጉበት compare የምታደርጉበት lessonችን የሚሆነው ማለት ነው at the end ሌላ ምን መለከተው ምንድነው you are going to identify the factors affecting the climate of Ethiopia የትኛው ፋክተር ነው የትኛው ኤሌመንት ነው በደንብ የኢትዮጵያን ክላይሜት አፌክት የሚያደርገው ኢንፍሉዌንስ የሚያደርገው የትኛው ነው ተብላችሁ ብትጠየቁ መልሱን ማስቀመጥ የምትችሉበት ለሰናችን የሚሆነው ማለት ነው ስለዚህ በዚህ ለሰናችን ከቨር የምናደርጋቸው የተለያዩ ኮንሴፕቶች አሉ ቀደም እንዳልኳችሁ the climate of Ethiopia የሚለው ነገር ስንመለከት ውስጡ የሚጠቃለሉ የተለያዩ ነገሮች ይኖራሉ ማለት ነው ከነዚያም ውስጥ መጀመሪያ ግን ክላይሜት ማለት ምን ማለት ነው weather is ምንድነው the meaning of climate and weather ከዛ ባሻገር ደግሞ what are elements of weather and climate climate እና weather-ን control የሚያደርጉ ፋክተሮችን the controlling factors ምንላቸው ከዛ ባሻገር ደግሞ elements of weather and climate የሚለው ነገር መናገር ያስፈልጋል ማለት ነው so በዚህ ክላሳችን discover ምናደርጋቸው climate ምን ያክል influence ያደርጋል the influence of the climate on the distribution of flora and fauna በጣም ከፍተኛ ነው ተጽዕኖ ያሳድራል which means when we say flora and fauna plant and animal life የምንላቸው ናቸው ማለት ነው ስለዚህ እነዚህ ላይ ምን አይነት ኢንፍሉዌንስ አለው ክላይሜት የምንለው ነገር የምንዳስስበት ይሆናል ከዛ ባሻገር ደግሞ ክላይሜት ምን አይነት ኢምፓክት አለው ተጽዕኖ አለው የሚለው ነገር ስንመለከት you are going to determine the climate's
effect on agricultural productivity. Agricultural productivity like menayanet effect ochin ladersi chilal climate emilon neger yemnaawqebet na yetelayuch anachon ndemesadder medles yemtchulubet lesanachin nemihono malatno keza bashager ye climate menelo ahonum it affects the material availability for shelter for clothing lunchal letelay economic activities like keza bashager demo yetelayu sirawchin lemesrat sewoch lemesfelgu materials like impact lesadder chilal malatno men climate ታዲያ ይህ ክላይሜት እንደዚህ የተለያየ ተጽዕኖችን የሚያደርሰው ምን አይነት ነገር ነው? ምንድነው ክላይሜት የሚለውን ነገር ዲስቲንግዊሽ የምታደርጉበት ይሆናል ማለት ነው። ስለዚህ በቀጣይ ምን የመጀመሪያው የቻፕተር 2 የመጀመሪያው ለሰናችን የሚሆነው ስለምንድነው ማለት ነው? ስለ weather climate እና elements of weather and climate የሚለውን ነገር እንመለከታለን ማለት ነው። what's weather what's climate and then also what are the elements of weather and climate የሚለውን እንመለከታለን ማለት ነው። ስለዚህ እነዚህ ስንመለከት የተለያዩ ከዚህ ላይ የተከሰናቸውና ሌሎች ተጨማሪም የተለያዩ መረጃዎችን የተለያዩ ኩዊዞችን አጥር ምጥነት አድርገው ተከሽ ላይ ተሰሩ ሾርት ኖቶችን ኩዊዞችን ሪቪው ኤክሰርሳይዞችንና የተለያዩ ሞር ኢንፎርሜሽኖችን ለማግኘት የግሎብዶክ አካዳሚ አፕሊኬሽን ላይ ሄዳችሁ ፕሌይ ስቶር ኦር አፕ ስቶር ላይ ሄዳችሁ ማግኘት ትችላላችሁ። የግሎብዶክ አካዳሚ የመማሪያ አፕሊኬሽኑን አውርዳችሁ መጠቀም ትችላላችሁ። እዛ ውስጥ የምታገኙት የተለያዩ አጥር ምጥነት አድርገው የተሰሩ የተለያዩ ሾርት ኖቶች ይኖራሉ፣ ሪቪው ኤክሰርሳይዞች የተሰሩ ይኖራሉ። ከዛ ባሻገርም የተለያዩ ቪዲዮዎች ትምህርታዊ ቪዲዮዎች የተሰሩ አሉ እዚህ ጋር እንደምንመለከተው ማለት ነው። ስለዚህ እነዚያን ነገሮች ለማግኘት በፕሌይ ስቶር ወይም ደግሞ አፕ ስቶር ላይ ሄዳችሁ Google GlobeDock Academy ብላችሁ ጽፋችሁ ማግኘት ትችላላችሁ ማለት ነው። GlobeDock Academy የተለያዩ መረጃዎችን የተለያዩ ከ7ኛ እስከ 12ኛ ክፍል ያሉ የተለያዩ ትምህርታዊ ቪዲዮዎችን እንመለከታለን። ስፔሻሊ ጂኦግራፊ የግሬድ 9ን ከኔ ጋር የምንቀጥል ይሆናል ማለት ነው። ስለዚህ በቀጣይ ክላሳችን ስለተለያዩ weather and climate እና የነሱን elementsዎችን የምንዳስስ ይሆናል ማለት ነው። ስለዚህ እነዚያን መረጃዎችን የተለያዩ ትምህርታዊ ቪዲዮዎችን የምታገኙት ደግሞ በግሎብዶክ አካዳሚ አፕሊኬሽናችን ላይ ነው ማለት ነው። ከዛ ባሻገር የተለያዩ ስለ ግሎብዶክ መረጃዎች የተለያዩ ኢንፎርሜሽኖችና አናውንስመንቶች ሲወጡ አፕዴቶች ሲወጡ እንዲደርሳችሁ የቴሌግራም ቻናላችንን እዚህ ጋር እንደምትመለከቱ @ግሎብዶክ አካዳሚን መቀላቀላችሁን እንዳትረሱ። እስከ በቀጣዩ ክላስ እስከምንመጣ ድረስ weather and climate ምንነቶችን ይዘን እስከምንመጣ ድረስ መልካም ጊዜ ይመቻችሁ። ቴንክ ዩ።